ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታታዮች ከኦርቢት ሚዲያ ሰዓቱን ዜና ይዘን ቀርበናል አብራችሁን ቆዩ የደቡብ ኢትዮጵያ ክልል የገቢዎች ቢሮ ሰራተኞች ስውር ህገወጥ መሆኑ ለሚዲያችን የደረሰን ሰነድ አመላከተ። የደቡብ ኢትዮጵያ ክልል ገቢዎች ቢሮ ግንቦት 16 ቀን 2016 ዓ.ም ምረት በቁጥር ደቡብ ኢትዮጵያ ክልል ገቢዎች ቢሮ 40 ዝባር ገቢ 1507 ዝባር 16 በጻፈው ደብዳቤ መሰረት በክልሉ የሚገኙ ዞኖች ለቢሮ ሰራተኛ መልምሎ እንዲልኩ ጠይቀዋል። ለሚዲያችን የደረሰን ደብዳቤ እንደሚያሳየው ወላይታ ዞን፣ ጋሞ ዞን እና ኮንሶ ዞን እያንዳንዳቸው 3 ባለሙያ መርጠው እስከ ግንቦት 20 2016 ዓ.ም ምረት ድረስ እንዲልኩ ተጠይቀዋል። በደብዳቤው መሰረት ቢሮ ክልል ማከል ባሉት ክፍት የስራ መደቦች ላይ ያለበትን የሰው ኃይል እጥረት ለመቅረፍና የዞኖችን ተሳትፎ በማማከለ መልኩ ለማሟላት ለዞኖች ተመጣጣኝ ኮታ በመስጠት ችግሩን ለመቅረፍ ወስኗል ብሏል። ቢሮ እዚህ ውሳኔ ላይ ሲደርስ ቢሮ የሰው ሀብት ማሟላት መምሪያ ተከትሎ ነው ቢልም ምን መመሪያ እንደሆነ መቼ ይወጣ እንደሆነና በየትኛው አንቀጽ ድንጋጌ መሰረት ዝውውር እንደሚያደርግ ግልጽ አላደረገም። በደብዳቤው ይዘት ላይ ያነጋገርነው አንድ የህግ ባለሙያ ህደቱ ሙሉ በሙሉ ህገወጥ መሆኑን ገልጸዋል። በደብዳቤው መሰረት የጋሞ ዞን 3 መደቦችን የሚያገኝ ሲሆን እነዚህም የታክስ ኦዲተር ቁጥጥር፣ የገቢ አሰባሰብ ትልልፍ እና የታክስ ትምህርት ድጋፍ ባለሙያ መደብ ናቸው። ለኮንሶ ዞን የተሰጡት መደቦች ደግሞ የታክስ አወሳሰን፣ የታክስ ኦዲት ክትትል ድጋፍ እና የአገልግሎት ቅሬታ ባለሙያ መደቦች መሆናቸውን ደብዳቤው ያሳያል። የወላይታ ዞን ደግሞ የደንበኞች አገልግሎት ክትትል፣ የታክስ ህግ ተገዥነት ስራ አመራር፣ የታክስ ውሳኔ ቅሬታ አጣሪ ባለሙያ መደቦች እንደተሰጡት ሰነዱ ያሳያል። ለሚዲያ አስተያየት የሰጡት ባለሙያው ቢሮ በደብዳቤው የዞኖችን ተሳትፎ በማማከለ መልኩ ለማሟላት እና ለዞኖች ተመጣጣኝ ቦታ ለመስጠት ነው ቢልም አካሄዱ ህገወጥ ነው ብለዋል። እንደ ባለሙያው ገለጻ አካሄዱ የዞኖችን ተጨባጭ ሁኔታ ያላገናዘበ፣ ተመጣጣኝ ተሳትፎ ያላረጋገጠ፣ ለዞኖቹ መደቦችን የደለደለበት መስፈርት ያላብራራ ድፍን አሰራር መሆኑን ቅሬታና ቁጣ ሊቀሰቅስ ይችላል የሚል ግምት ሰጥተዋል። ሀገሪቷ በተለይም የክልሉ ሰራተኞች በእውቀታቸው በልምዳቸው ባላቸው ስራ አፈጻጸም ተለክተውና ተፈትነው በውድድር መያዝ የሚገባቸውን የስራ መደቦች በእደላ ለዞኖች መከፋፈልና የሰራተኛውን የመሳተፍ መብት መገደብ ለቁጣ መንስኤ የሆነ ጉዳይ ነው። በተለይም ተመጣጣኝ የዞኖች ተሳትፎ ለማረጋገጥ አለመሆኑን የሚያረጋግጠው የህዝብ ቁጥርን፣ የተወካይ ቁጥርን፣ የገቢ የመሰብሰብ አቅምን በግምት ያላስገባ ፍትሐዊነት የጎደለው መደቦችን በዘፈቀድ እኩል ማከፋፈሉ ነው። ተመጣጣኝ ተሳትፎ ለማረጋገጥ ከተወሰነ በተለይም የዞን ህዝብ ቁጥር ታሳቢ መደረግና በዚያም ልክ ማካተት ይገባ እንደነበረ አስተያየት ሰጪው ተናግረዋል። መደቦችም መሟላት የሚገባቸው በዞን ድልደላ ሳይሆን የክልሉም ሆነ የፌዴራል የመንግስት ሰራተኛ አዋጅ በሚደነግገው መሰረት በውድድር አልፎ መደቡን መያዝ ሲገባው የክልል ቢሮ ግልጽ ባልሆነ መሰረት መደቦችን በዞኖች ማከፋፈል ከሀገሪቷ ህግ ጋር የሚጣረስ አካሄድ ነው። መደቦች ለዞኖች በዘፈቀድ መደልደላ የፍትሐዊ ውድድር እድልን የዘጋና ቀድሞም በቢሮ ኃላፊዎች ምርጫ ለመደቡ የተዘጋጁ ግለሰቦች መኖራቸውን ያሳያል ያለን አንድ ስሙ እንዳይጠቀስ ያለ የክልሉ የገቢ ባለሙያ ነው። እንዲህ አይነቱ ህገወጥ አካሄድ በህዝብ ውስጥ ጥርጣሬና ስጋት የሚፈጥር ከመሆኑም በላይ ግጭት የሚቀሰቅስ አደጋ አካሄድ መሆኑንም የክልሉ ባለሙያ ገልጸዋል። ስለሆነም ጉዳዩ የሚመለከታቸው አካላት ሳይረፍድ ህግን የተከተለ አሰራር እንዲዘረጉና ይህን ህገወጥ አካሄድ እንዲያርሙ ባለሙያው ጠይቋል። ጠቅላይ ሚኒስትር አብይ አህመድ የምክክር ጥሪያቸው የሐሰት መሆኑን ፖለቲከኞች ገለጹ። አብይ አህመድ በማህበራዊ ሚዲያ ባጋሩት መልእክታቸው ይህንን እድል ሳናበላሽ ወደ ተሟላ ድል እንድናሻግረው ጠይቃለሁ ሲሉ ያቀረቡት የምክክር ጥሪ የሐሰት መሆኑን ፖለቲከኞች ገለጹ። የአብይን ጥሪ ያጣጣሉት ፖለቲከኞች ተደጋጋሚ የምክክር ጥያቄ ሲያቀርቡ የቆዩ ፖለቲከኞችን አስሮ የቀሩትን ገድሎ ሌሎች ሀገር ጥለው እንዲሰደዱ አድርገው
ራሱ ያደረጃቸው ቡድኖችን ብቻ ሰብስቦ እንመካከር ማለት የአገዛዙ አምባገነናዊነት መገለጫ ነውም ብለዋል። የሀገርና የህዝብ ህልውና አደጋ ላይ በወደቀበት በዚህ አሳሳቢ ጊዜ ምክክርና ውይይት የሚሹ ጉዳዮችን ወደ ጎን ብሎ ከምክክሩ በፊት የፖለቲካ እስረኞችን መፍታት ትቶ እጅግ ከባድ ስለሚባለው ምክክር ማውራት ህዝብ ላይ ማፌዝ እንደሆነም ገልጿል። ጠቅላይ ሚኒስትሩ ሂደቱ አሳታፊ እንዲሆን የተሰጠውን ምክር ሀሳብ ወደ ጎን በመተው ወሳኝ ባለድርሻ አካላትን አግልሎ ራስ በተናጠል ባወጣ አዋጅና ራስ በመረጣቸው በሚመራቸው ሰዎች የሚመራው ኮሚሽን በጦርነት መሀል የሚካሄድ ብሔራዊ ምክክር ከጅምሩ የከሸፈ ነው ያሉት የፖለቲካ አመራሮች ጠቅላይ ሚኒስትሩ ሂደቱን አግላይ አድርገው ሲያበቁ ተመልሰው ኑ እንመካከር እያለ በሀብትና ጊዜ መቀለዱ አሳዘኝ መሆኑን የፖለቲካ አመራሮች ገልጸዋል። የተወሰኑ ችግሮችን በጦርነት ፈተናል የሚለው የጠቅላይ ሚኒስትሩን አባባል ያጣጣሉት አመራሮች ጠቅላይ ሚኒስትሩ ዛሬም ጦርነት እንደ ችግር መፍቻ ማየታቸው ከትናንትና ያልተማሩ መሆናቸውን ያሳያል ብለዋል። በሶማሊያ የተሰማራው የኢትዮጵያ ሰላም አስከባሪ ሰራዊት ሀገሪቷን ለቆ እንዲወጣ ፍላጎት እንዳላት ተገለጸ። ሶማሊያ በሀገሯ በሰላም ማስከበር ተልእኮ ላይ የሚገኙ ሁሉም የኢትዮጵያ ወታደሮች በቀጣይ ዓመት 2017 ዓ.ም ታህሳስ ወር ላይ ጠቅልለው ይወጣሉ ብላ እንደምትጠብቅ ቪኦኤ በዘገባው ገልጿል። የሶማሊያ ፕሬዚዳንት ብሔራዊ ደህንነት አማካሪ ሀሰን ሼክ አሊ ለቪኦኤ እንደገለጹት ከሆነ የአፍሪካ ህብረት በሶማሊያ የሽግግር ተልኮ በቀጣይ ዓመት ታህሳስ ወር ተልኮ ያበቃል። ተልኮ በመጪው 2017 ዓ.ም ታህሳስ ወር ካበቃ በኋላ የኢትዮጵያ ወታደሮች በአፍሪካ ህብረት የሚመራው ኃይል አባል እንደማይሆኑም ተጠቁሟል። በቀጣይ በሶማሊያ በሚሰማራው ጦር ውስጥ የኢትዮጵያ ወታደሮች እንደማይኖሩና አራቱ ከጅቡቲ፣ ከኬንያ፣ ከዩጋንዳና ከቡሩንዲ የተወጣጡ ብቻ እንደሚከታተሉ ዘገባው ያመለክታል። በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ውሳኔ መሰረት በቀጣይ ዓመት 2017 ዓ.ም ታህሳስ ወር ላይ በሶማሊያ የሰፈረው የሰላም አስከባሪ ጦር ሀገሪቱን ለቆ በሙሉ ይወጣል። ጦሩ ሶማሊያን ለቆ ከወጣ በኋላ ዋና የህዝብ ማዕከላትን የተባበሩ መንግስታት ድርጅት እና የሀገሪቱ መንግስት ቁልፍ ተቋማት በመቆጣጠር ጸጥታ የሚያስከብር ኃይል ለማቋቋም እቅድ መኖሩም ተጠቁሟል። በኢትዮጵያና ሶማሊያ በገቡበት ዲፕሎማሲያዊ ቀውስ ምክንያት ሶማሊያ በኢትዮጵያ የነበረውን የሶማሊያ አምባሳደር ወደ ሀገሯ መጥራቷና ግንኙነቷን መገደቧ ይታወሳል። ለዚህም ውጥረት ያበቃው የብልጽግና አገዛዝ ከራስ ገዛ ሶማሌላንድ ጋር የተፈራረመው ህገወጥ ስምምነት ሲሆን ስምምነቱን በዓለም አቀፍ ማህበረሰብ ውግዘት መክሸፉም አይዘነጋም። በተለይም የኢትዮጵያ ሰራዊት ካለፉት 6 ዓመታት ወዲህ በዜጎች ላይ እየፈጸመ ባለው በጦር ወንጀልና በዘር መጨፍጨፍ ምክንያት በተባበሩት መንግስታት ድርጅትና በአፍሪካ ህብረት በሰላም ማስከበር ተልእኮች እንዳይሳተፉ ተደጋጋሚ ጥያቄ ቀርቦበታል። የብልጽግና አገዛዝ ሰራዊቱን ከደረጃው በማውረዱ በዓለም አቀፍ ወንጀሎች በማሳተፉ የዘርና የጎጥ ተላላኪ ማድረጉ ለሀገሪቷ ህዝብና ለቀጠናው ስጋት ሆኗል። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። በየዕለቱ የምናሰናዳቸው ፕሮግራሞች በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። በያላችሁበት ሰላማችሁ ይብዛ።